ሰላም ለእናንተ ይሁን እንኳን ወደ ኤርሚዝ የኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ ዛሬ የምንመለከተው ጥቅልል ብሎ ድርቅ ብሎ የሚያስቸግር ጸጉርን እንዴት ፍትትትና ዘና እና ከድርቀቱ በወዝ እንዲጥለቀለቅ ማረግ እንዴት እንደምንችል አብረን እንመለከታለን አብራችሁኝ ሁኑ አዳዲስ ስለሆናችሁ ኤርሚዝ የኢትዮጵያ ዩቲዩብ ቻናልን ሰብስክራይብ አድርጉ እንዲሁም የደውሉ ምልክት በመጫን ሁሌ ፖስት ሲሆን ቀጥታ ወደ እናንተ ጋር እንዲመጣ ማድረግ ትችላላችሁ አብራችሁኝ ሁኑ እንዳልኳችሁ እጅግ በጣም አጠር ያለች ቪዲዮ ግን ጠቃሚ የምትጠቀሙት ጸጉራችሁ ድርቅና ፍሪዝ የሆነ ወይ የተጠቀለለ ባይል የሚያስቸግራችሁ ከድርቀቱም ከመጠቅለሉም ቀላል መፍትሄ በቤታችሁ ውስጥ ማድረግ የምትችሉት ይሄንን ነው አጠቃቀሙ እንዲህ ነው የጽጌረዳ አበባ ውሃ ከግሪሲሊን ጋር እኩል መጠን ያላቸው ለጸጉራችሁ ይበቃል ብላችሁ የምታስቡትን እኩል መጠን ያላቸው 3 ማንኪያ ግሪሲሊን ከተጠቀማችሁ 3 ማንኪያ የጽጌረዳ አበባ ውሃ ማለት ነው እኩል መጠን ባላቸው የግሪሲሊንና የጽጌረዳ አበባ ውሃውን ካዋሃዳችሁ በኋላ ይህን ውህድ ከጭንቅላታችሁ ስር ጀምሮ ከጸጉራችሁ ስር ጀምሮ እስከ ጫፉ ድረስ ትቀቡታላችሁ ጸጉራችሁን እየከፈላችሁ ከቀባችሁት በኋላ ከ10 እስከ 15 ደቂቃ ጭንቅላታችሁን ማሳጅ ታረጉታላችሁ ጣታችሁን አስገብታችሁ ማሳጅ ለ10 እስከ 15 ደቂቃ ማሳጅ ታረጉታላችሁ ይሄን ካረጋችሁ በኋላ ለ30 ደቂቃ ትተውታላችሁ ከ30 ደቂቃ በኋላ በሻምፖ ትታጠቡታላችሁ ይህ እጅግ በጣም ለደረቀና ለሚጠቀለል ጸጉር በጣም መፍትሄ ነው እንደሚጠቅማችሁ ተስፋዬ ነው በሌላ ቪዲዮ እስካገኛችሁ ኤርሚዝ የኢትዮጵያ ዩቲዩብን ላይክ እና ሼር እንድታረጉ በአክብሮት ጋብዣችኋለሁ ሰላም ሁኑ ሰላም ከእናንተ ጋር